እንደምናም ሽታችሁ አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳቸው የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሽወቅተው መረጃዎችን አጠናቅረናል ዋና ዋናዎቹን አስቀድም በአማራ ክልል የተሰማራውን ሰራዊት የሚመሩት ጀነራሎች ተዳክሟል የተባለው ፋኖ ገና ነው አሉ በክልሉ የተሰማራውን መከላከያ የሚመሩት ጀነራሎች በየአካባቢው በሚያካሄዱት ህዝባዊ ስብሰባ ና የግምገማ መድረክ ላይ መንግስት እግር መትከል መቸገሩን እየተናገሩ ነው የሚገኙት ወዲህ ደግሞ በክልሉ በቀጠለው ጦርነት የጭነት መኪና አሽከርካሪዎች በግዳጅ ለወራት የመንግስት የጸጥታ ኃይሎችን እንድናጓጉዝ ተገደናል የሚል ቅሬታ እያሰሙ ነው እንመለስበታለን የኤርትራ ገዛዝ በተቆጣጠረው ኢሮብ ተማሪዎች የ12ተኛ ፈተና ለመውሰድ እየተዘጋጁ ነው ጉዳው በቀጠና ያለውን ውጥረት እንደ አባብስ ተሰግቷል ቀድሞ በኢትዮጵያ ትግራይ ስር የሚገኙ ትምህርት ቤቶች ኤርትራ አካባቢውን ከተቆጣጠረች በኋላ ሶስት ዓመት ገደማ ትምህርት አቋርጧል መባሉ አይዘነጋም በጉዳው ላይ የተሰማውን መረጃ ይዘናል በሌላ በኩል ከባህር ማዶ ቀይ ባህር ላይ በውቲ ታጣቂዎች የተመታችው የግሪክ መርከብ በውሃ መጥለቅለቋ እየተነገረ ይገኛል እነዚህንና ሌሎች መረጃዎች በምሽቱ የመረጃ ጥንቅራችን አካተናል ተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ አብራችሁን ቆዩ በአማራ ክልል የተሰማራውን ሰራዊት የሚመሩት ጀነራሎች ተዳክሟል የተባለው ፋኖ ገና ነው አሉ በክልል የተሰማራውን መከላከያ የሚመሩት ጀነራሎች በየአካባቢው በሚያካሄዱት ህዝባዊ ስብሰባ ና የግምገማ መድረክ ላይ መንግስት እግር መትከል መቸገሩን እየተናገሩ ነው የሚገኙት የአማራ ክልሉ አስቸኳይ ጊዜ አዋጅ ተፈጻሚነት በበቃም ሰዎች አሁንም እየታሰሩ መሆኑ የተሰማ ሲሆን ክልሉን በኮማንድ ፖስት መተዳደሩን እንደቀጠለ ነው ከሰሞኑ በክልል በተለያዩ አካባቢዎች ውጊያዎች በቀጠሉበት ሁኔታ የአገር መከላከያ ሰራዊት ጀነራሎች ና ባለስልጣናት በየከተሞቹ እግር የመትከል ስብሰባ ላይ ይገኛሉ በየከተሞቹ በሚካሄዱ ህዝባዊ ስብሰባዎች ላይ ሰላም መፍጠር አልቻለም የፖለቲካ አመራሩ እግር መትከል አልቻልም ና በአመራሩና በህዝቡ ውስጥ የተደገፉ የፋኖ ደጋፊዎች አስቸግረውናል የሚሉ ሀሳቦች በስፋት እየተነሱ ነው የሚገኙት ሰሜን ሸዋ ላይ የተሰማራውን ኮማንዶ የሚመሩት ጀኔራል ደግሞ በፋኖ ላይ ተደጋጋሚ ዘመቻ ቢደረግም አለመዳከሙን እግር የመትከል እንቅፋት መግጠሙን ገልጸዋል የኮማንዶና የአየር ወለድ ጠቅላይ መምሪያ ምክትል አዛዥ ብርጋዴል ጀነራል አበባ በሚመሩት በሸዋ ቀጠና ፋኖን ለማዳከም ገና ጠንካራ ስራ ይጠይቃል ብለዋል ጀነራሉ ይህን ያሉት በዛሬ ሁለት እርሳቸው የሚመሩት ኮማንዶ የተሰማራበትን የሸዋ ቀጠና ከዞኑ አመራር እና የጸጥታ ኃይል ጋር መድረክ ነው የዞን ኮሚኒኬሽን መምሪያ ያወጣው መረጃ እንደሚለው ፋኖን ለማዳከም አሁንም ጠንካራ የህግ ማስከበር እርምጃ የሚፈልግ ነው ብለዋል ከፌደራል ውስጥ ከክልሉ ባለስልጣናትና ጀነራሎች በተደጋጋሚ ተጠቅሞ ጫካ ገብቷል የተባለው የፋኖ አማጺ ቡድን አሁንም በአራቱም የክልሉ ቀጠናዎች ከመንግስት ኃይል ጋር እየተዋጋ ነው የሚገኘው በሰሞነኛው የከተሞች ስብሰባ ደግሞ ከዚህ ቀደም በየመድረኩ ጽንፈኛ የሚለው ስሙ ተቀንሶ በባለስልጣናት ዘንድ ጫካ የገቡ ወገኖችና ወንድሞቻችን እየተባለ ነው ያገላለጽ ለውጥ በአብዛኞች የክልሉ ባለስልጣናትና አመራሮች በኩል በብዛት መታየቱን በክልሉ ቴሌቪዥን ጣቢያ የሚተላለፉ ንግግሮችና ዘገባዎች ያመላክታሉ ከጎጃም ጎንደር ሸዋ ወሎ ከተሞች እስካሁን በተካሄዱ ህዝባዊ የውይይት መድረኮች ላይ በብዛት ህዙ ፋኖን ወደ ሰላም እንዲመልስ የሚማጸኑ ድምጾችም ተሰምቷል የሰሜን ምዕራብ እዝዋና አዛዥ ተናል ጀነራል አሰፋ ቸኮል በኩላቸው ኮምቦልቻ ላይ ዛሬ በመሩት መድረክ ኢትዮጵያ መንግስት የሌላት አገር እንድትሆን የሚፈልጉ ኃይሎች አሉ ሲሉ ተደምጠዋል ጀነራሉ ኢትዮጵያ መንግስት አልባ እንድትሆን ይፈልጋሉ ያሏቸው አካላት የውጭና የውስጥ ኃይሎች መሆናቸውንም ጠቁመዋል በክልሉ በአንድ በኩል ጦርነቱ ሲቀጥል በሌላ በኩል በየከተሞቹ የሚካሄዱ መድረኮች ከሰሞኑ በስተው ታይተዋል በዚህ ሁኔታ ውስጥ የአስቸኳይ ጊዜ አጁ ተፈጻሚነት ቢያበቃም አሁንም ግን ክልሉ በኮማንድ ፖስት እስር ነው አስቸኳይ ጊዜ አጁ ከህግ አንጻር ተፈጻሚነቱ ቢያበቃም በይፋ ስለመነሳት የሚሆን ጠሉ ሳይነገር ክልሉ በወታደራዊ ኮማንድ ፖስት መመራቱን ቀጥሏል ወዲህ ደግሞ በክልሉ በቀጠለው ጦርነት የጭነት መኪና አሽከርካሪዎች በግዳጅ ለወራት የመንግስት የጸጥታ ኃይሎች እንድናጓጉዝ ተገደናል የሚል ቅሬታ እያሰሙ ነው ኤርትራ በተቆጣጠረችው ኤሮብ ተማሪዎች 12ተኛ ክፍል ፈተና ለመውሰድ እየተዘጋጁ ነው ጉዳዩ የኢትዮ ውጥረት እንዳያብሰው ተዘግቷል ተማሪዎቹ ለፈተና እየተዘጋጁ ነው የተባለው በሚቀጥለው ሀምሊ የሚሰጠውን የኢትዮጵያ 12ተኛ ክፍል ፈተና ነው ቀድሞ በኢትዮጵያ ትግራይ ስር የሚገኘው ትምህርት ቤቶች ኤርትራ አካባቢን ከተቆጣጠረች በኋላ ሶስት ዓመት ገደማ ትምህርት አቋርጧል የተቆጣጠረቻቸው አካባቢዎች ከፕሪቶሪያ ሰላም ስምነቱ በኋላም የኢሮብ ወረዳ 23 ትምህርት ቤቶች በኤርትራ ወታደሮች ስር ይገኛሉ ምንም እንኳን አካባቢው በኤርትራ ቁጥጥር ስር ነው ቢባለም የኢሮብ ወረዳ ባሉ ትምህርት ቤቶች ተማሪዎች ዘንድሮ ትምህርት የቀጠሉበት ሁኔታ መኖሩ ተዘግቧል ተማሪዎች በቀጣው ሀምሌ ወር 2016 ለሚሰጠው ሀገር አቀፍ የ12ተኛ ክፍል መልቀቂያ ፈተና በመዘጋጀት ላይ እንደሚገኙም ታውቋል በወረዳ ሁለተኛ ደረጃ የሚገኝባቸው 23 ትምህርት ቤቶች ከ ዓመት አመት በላይ በኤርትራ ወታደሮች ቁጥጥር ስር እንደሚገኙ በኢሮብ ወረዳ የትምህርት ጽፈት ቤት አስታውቋል ጽፈት ቤቱ የትምህርት ቤቶቹ መምራና ተማሪዎች ያሉበት ሁኔታ አይታወቁም ስለማለቱም ትግራይ ቴሌቪዥን ዘግቦታል አሁን ላይ ፈተና ለመውሰድ እየተዘጋጁ ነው የተባሉት ተማሪዎች በአንጻራዊነት በአቶጌታቸው ጌታቸው የሚመረ ለጊዜው አስተዳደር የሚደርስባቸው ናቸው ተብሏል ይሁን እንጂ ተማሪዎቹ ፈተናው እንዲወስዱ አካባቢው በተቆጣጠራቸው ኤርትራ በኩል አስቻይ ሁኔታ ስለመኖር የተረጋገጠ ነገር የለም አሁን ላይ በወረዳዎቹ ትምህርት ቤቶች የመብራት የኢንተርኔት አገልግሎትና የዋ አገልግሎት እንደሌለም ነው የተዘገበው ተማሪዎቹ በቴክኖሎጂ ታግዞ ከሚፈተኑ ተማሪዎች ጋር ፎካካሪ ለመሆን እንደሚከብዳቸውም ተናግረዋል ያም ሆኖ ግን አሁን ላይ የተገኘው እድል እንዳያመልጥ ለመፈተን ዝግጅት በማድረግ ላይ እንደሚገኙ ተዘግቧል መምራን በበኩላቸው በወረዳ ያሉት ተማሪዎች የተሻለ ውጤት እንዲያስመዘግቡ የ ክልሉና የፌዴራል ትምህርት ሚኒስቴር እገዛ ወሳኝ ነው ሲሉ ተደምጠዋል የኢትዮጵያ መንግስት በፕሪቶሪያ ሰላም ስምነት መሰረት በኤርትራ ወታደሮች ቁጥጥር ስር የሚገኙ ትምህርት ቤቶችና ተማሪዎች ነፃ እንዲያወጣ መጠየቁ አይዘነጋም ምንም እንኳን በትግራይ በኩል አካባቢውን የፌዴራል መንግስት ነፃ እንዲያወጣ በተደጋጋሚ የሚጠየቅ ቢሆንም የኤርትራው አገዛዝ ግን በአልጀርሱ ስምምነት መሰረት የተወሰነ ሊነው ሲል ይደመጣል በኢትዮጵያ መንግስት በኩል ደግሞ ኤርትራ ከአልጀርሱ ስምምነት ውጭ የተቆጣጠረችው ቦታ ካለ አጣራለው ከማለት የዘለለ እስካሁን ያለው ነገር የለም برمج الرشاقه ቀይ ባህር ላይ በውቲ ታጣቂዎች የተመታችው የግሪክ መርከብ በውሃ ተጥለቀለቀች ባለቤትነቷ የግሪክ የሆነችው መርከብ የቀይ ባህርን ስታቋርጥ በየመን ሁቲ አማጽያን አልባ የጦር ጀልባ በተፈጸመበት ጥቃት በውሃ ክፉኛ እንደተጥለቀለቀች ተሰምቷል የሞተር ክፍሏም ተጎርቷል ነው የተባለው የዩናይትድ ኪንግደም ንጉሳዊ ባህር ኃይል የማሪታይም ንግድ ጽፈት ቤት የውቲ አማጽያን ከተቆጣጠሩት የወዳዴ የወደብ ደዋዊ ምዕራብ አቅጣጫ አንዲት መርከብ ከበስተጀርቧ ጥቃት እንደደረሰባት ጥቆማ ደርሶኛል ብሏል መርከቧ ውስጥ ዘልቆ እንደገባና ክስተቱም ከቁጥጥር ውጭ እንደሆነ ጽፈት ቤቱ ጨምሮ ገልጿል በኢራን የሚደገፉት የወቲ አማጽ ለጥቃቱ ጥቃቱ ኃላፊነት ወስደዋል የላይቤሪያ ሰንደቅ ዓላማን ስታው ለበልም የነበረችው ቱቶር የተሰኘችውን መርከብ የባህር ድሮን በመጠቀም ጥቃት እንደፈጸሙባትም ገልጿል የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን ድጋፋቸውን በመግለጽ በቀይባር የሚጓዙ መርከቦች ላይ ጥቃት እየሰነዘሩ ይገኛሉ የጥቃት በዓለም አቀፍ ደረጃ ያለውን የንግድ እንቅስቃሴ ማስተጓጉሎታል የሁቲ ወታደራዊ ቃል አቀባይ በሰጡት መግለጫ መርከቧ ላይ ጥቃት ለማድረስ አማጽ ሰው አልባ የጦር ጀት በርካታ ድሮኖችና ባለስቲክ ሚሳኤል እንደተጠቀመ ነው የሚገልጹት የአማጺ ቡኑ ቃል አቀባይ ጨምሮን በጥቃቱ መርከቧ ክፉኛ እንደተጎዳች የመስመት አደጋ እንደተጋረጠባትም አመልክተዋል መግለጫው መርከቡ የጥቃቱ ኤላም የሆነበት ምክንያት ሲያስረዳም የመርከቡ ባለቤት የሆነው ኩባንያ በእስራኤል ቁጥጥር ስር ወዳለው የፍልስጤም ወደቦች መሸጋገር የሚከለከለውን ትእዛዝ በመጣሱ ነው ብሏል የአሜሪካ ማዕከላዊ ህዝብ በኢራን የሚደገፉት አማጺያን ጥቃቱን ለማድረስ የተጠቀሙበት ሰው አልባ ጀልባ በቅርቡ ራሽያ ውስጥ የተገጣጠመ ነው ሲል ገልጿል በ በወጣው መግለጫ ጥቃቱ በመርከቧ ላይ ከፍተኛ የውሃ መጥለቅለቅ እንዳስከተለና የሞተር ክፍሏንም እንደጎዳውን ያመለከተው ለጥቆም ባለፉት 24 ሰዓታት ውቲዎች ከሚቆጣጠሯቸው አካባቢዎች የተተኮሱ ሚሳኤሎችና አንድ ድሮም በተሳካ ሁኔታ ማውደሙን ገልጿል የተወደዳቸው ያንዳፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ምሽት